ሰላም እንዴት ናችሁ? ዛሬ በዚህ አጭር ቪዲዮ መልቲፕል ሪግሬሽን አናሊሲስን በኤክሴል እንዴት መስራት እንደምንችል አብረን የምናይ ይሆናል። እዚህ ጋር እንደምታዩት ይህ ግራፍ እንዴት ማምጣት እንደምንችል ስካተር ፕሎቶቹን፣ ትሬንድ ላይን፣ የትሬንድ ላይን ኢኩዌሽን እና አር ስኩዌር ቫልዩ እዚህ ላይ እንዲታይ እንዴት ማድረግ እንደምንችል፣ ይህንን አውትፑት እንዴት ማግኘት እንደምንችል፣ እንደዚሁም ደግሞ ይህን ሊኒየር መልቲፕል ሊኒየር ሪግሬሽን ኢኩዌሽን እንዴት ማውጣት እንደምንችል አብረን የምናይ ይሆናል። እስከ መጨረሻው ተከታተሉ። ምናልባት ለዚህ ቪዲዮ አዲስ ከሆናችሁ ለዚህ ቻናል ማለት ነው አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትዘንጉ። መጨረሻ ላይ አይታችሁ ከወደዳችሁ ደግሞ ላይክ በተን መጫን አትርሱ። ተመሳሳይ ሌሎች ቪዲዮዎችን ደግሞ እንዲደርሳችሁ የደወል ምልክቷን መጫን አትርሱ እላለሁ። ከዚህ በመቀጠል ቀጥታ ወደ ስራ የምንገባው መጀመሪያ ይህንን ዴታ ሴት ኮፒ እናድርግና ባዶ ሺት ላይ እንወስደዋለን። እዚህ ከወሰድን በኋላ ዴታ ሜኑ ላይ ሆነን ከዚህ ካሉት ውስጥ ዳታ አናሊሲስ ጋር እንሄዳለን። ምናልባት ይሄ ዳታ አናሊሲስ የሚለው እናንተ ላይ ከሌለ ወይም ማየት ካልቻላችሁ ፋይል ውስጥ ገብተን ኦፕሽን የሚለውን ከነካን በኋላ ይህ ዲያሎግ ቦክስ ሲመጣ አዲንስ የሚለውን ነካና ወይም ክሊክ እናደርጋለን። እዚህ ጋር ኤክሴል አዲንስ ይላል። ጎ የሚለውን ክሊክ እናደርጋለን። ይህን ስናደርግ እዚህ ዲያሎግ ቦክስ ውስጥ የተለያዩ ኮምፖነንቶች አሉ። አንዱ አናሊሲስ ቱል ፓክ ነው። የምንፈልገውም ይሄን ነው። እኛ ያው እዚህ ጋር ቼክ ስለተደረገ እዚህ ጋር ይታያል። ስለዚህ ቼክ መደረጉን ወይም ቼክ ካልሆነ ቼክ ታደርጋላችሁ። ይሄንን ኦኬ እንላለን። ይሄ ይመጣልና ማለት ነው እንደዚህ። ስለዚህ ቀጥታ ወደ አናሊሲስ ስንሄድ በመጀመሪያ የሪግሬሽን ኢኩዌሽንን መስራት የሚያስችለን አናሊሲስ እንሰራለን። ያን ለማድረግ ቀጥታ ዴታ አናሊሲስ ክሊክ እናደርጋለን። ይሄ ዲያሎግ ቦክስ ሲመጣ ሪግሬሽን የሚለውን ከዚህ ካሉት ውስጥ ዝርዝሮች ውስጥ ሪግሬሽን የሚለውን ክሊክ እናደርግና ኦኬ የሚለውን እንነካለን። ስለዚህ እዚህኛው ኢንፑት ዋይ ሬንጅ የሚለው ላይ የዋይ ሬንጅን ይሄ ዲፔንደንት ቫሪያብላችንን እንመርጥና እናስገባለን። ኤክስ ሬንጅ የሚለው ላይ ደግሞ ኢንዲፔንደንት ቫሪያብሎቻችንን መርጠን እናስገባለን። ከዛ በኋላ እዚህ ጋር ላበል የምትለውን ቼክ ማድረግ አለብን። ምክንያቱም እነዚህ ሄደራችን እያንዳንዳቸው ቫሪያብል ሄደሩ ነን ኑሜሪክ ወይም ደግሞ ቁጥር ያልሆነ ስለሆነ ስትሪንግ ቫሪያብል ስለሆነ ቀጥታ ሌቨል የምትለውን መንካት ይጠበቅብናል፣ አውትፑት በትክክል እንዲወጣለን። ከዛ በኋላ አውትፑታችን እንዲሆን የምንፈልገው እዚሁ ሺት ላይ ከሆነ አውትፑት ሬንጅ የሚለውን ክሊክ እናደርግና ቦታ እንመርጥለታለን። እዚህ ጋር ዲስፕሌይ እንዲሆንልን የምንፈልገው የኢኩዌሽኑ ወይም ደግሞ አውትፑቱ የዚህ አናሊሲስ አውትፑት እዚህ ላይ ነው እና ይህን ከመረጥን በኋላ ኦኬ የሚለውን እንጫናለን። ይሄ አውትፑት ይመጣልናል። ብዙ ጊዜ ለመልቲፕል ሪግሬሽን አናሊሲስ ታሳቢ የምናደርገው አጀስትድ አር ስኩዌር ነው። ያው አጀስትድ አር ስኩዌራችን ይህን ይመስላል። ከዛ በኋላ ደግሞ እዚህ ጋር እንደምታዩት ወሳኝ ነገር ማየት ያለብን ለዚህ ያው ኢንተርሴፕታችን ነው። ለዚህ ደግሞ ኢንዲፔንደንት ቫሪያብሎቻችን ናቸው። መጀመሪያ ግን ሲግኒፊካንት የሆነው ኢንዲፔንደንት ቫሪያብል የትኛው እንደሆነ ለመለየት ፒ ቫልዩን ማየት ይጠበቅብናል። እንደምታዩት እዚህ ጋር ፒ ቫልዩ ሄርትገርዝ ብናይ ከ0.05 በጣም ያነሰ ነው። የኛ ሌቭል ኦፍ ሲግኒፊካንስ 5% ነው እና ከ0.05 በታች ነው ሲግኒፊካንት ነው ማለት ነው ሄርትገርዝ። እዚህ ጋር ቦዲ ሌንግዝ እና ዊዘር ሄት ግን እንደምታዩት ሲግኒፊካንት አይደለም። ስለዚህ እነዚህን መጻፍ አይጠበቅብንም ወይም ደግሞ አናሊሲስ ውስጥ ማስገባት አይጠበቅብንም ማለት ነው። ያን ያክል ሲግኒፊካንት አይደለም፣ ምክንያቱም ዛሬ ግሬተር ዛን 0.05 ከ0.05 የሚበልጡ ስለሆነ እነዚህን ቫሪያብሎች አናሊሲስ ውስጥ አስገብቶ መስራት አይጠበቅብንም ማለት ነው። ስለዚህ ይሄን አናሊሲሳችን እንደገና እንሰራዋለን ማለት ነው። ይሄንን እናጥፋውና አናሊሲሳችን እንደገና ስንሰራ አናላይዝ ዳታ ውስጥ እንገባለን። እንደተለመደው ዳታ አናሊሲስ ሪግሬሽን ደን ዋይ ሬንጃችን ኦልሬዲ ቅድም የመረጥነው ነው።
sorry for the inconvenience እሺ ዋይሪንጋችንን እንመርጣለን ቅድም እንዳደረግነው ተመልሰን እዚህ ጋር እንገባለን ዴታ አናሊሲስ ሪግሬሽን ዋይሪንጋችን ይሄ ነው ኤክስ ሬንጃችን ምን ያለበት ግን አሁን ኤክስ ሬንጅ ዲፔንደንት ቫሪያብል ሀርት ግርዝን ብቻ ነው የምንወስደው ማለት ነው ሀርት ግርዝን ብቻ እንወስዳለን ሌላው እንደተጠበቀ ይሆንና ኦኬ እንላለን ይሄ ይሆናል ማለት ነው መጨረሻ ያመጣልን ስለዚህ ኢኩዌሽናችንን ለመጻፍ እዚህ ጋር y እኩል ይሆናል ማይነስ ወይም ኔጌቲቭ 50 b ቫልዩ ዋናው ስሎፓችን ይሄ 50.07 ሲደመር 1.114 ሀርት ግርዝ ይሆናል ኢኩዌሽናችን ማለት ነው ኦኬ ይሄን ኢኩዌሽናችን አገኘን ማለት ነው ሌላው እዚህ ያየነው ግራፍ እንዴት ማምጣት እንደምንችል እናያለን ይሄን ግራፍ ማምጣት እንዴት እንደምንችል ለማየት ምናልባት ለአንድ ላይን ሲሆን ብዙም ላያስቸግር ይችላልና ቀጥታ የሶስቱንም ቫሪያብሎች ሪግሬሽን ኢኩዌሽን እና ላይኑ ፊት ማድረግ እንዴት እንደምንችል አሳያችኋለሁ መጀመሪያ ይሄን ዴታችን እንዳለ ዴታ ሲስታችን እንመርጣለን ከመረጥን በኋላ ኢንሰርት ሃውስ እንገባለን ኢንሰርት ሃውስ ከገባን በኋላ ስካተር ፕሎት ይሄንን እንመርጥና ዋንስ ይሄንን ካደረግን በኋላ ምንድነው ለእያንዳንዱ ኢንዲፔንደንት ቫሪያብል ኢኩዌሽን ወይም ትሬንድ ላይን እና ኢኩዌሽኑን ለማስገባት እንደዚህ እንመርጣለን እንደዚህ ከመረጥን በኋላ ራይት ክሊክ አድርገን አድ ትሬንድ ላይን እንለዋለን ለሌሎችም እንደዚሁ በተመሳሳይ እንደዚህ እየመረጥን አድ ትሬንድ ላይን እንላለን ለሌላውም በተመሳሳይ እንደዚሁ አድ ትሬንድ ላይናችን ሰራን ማለት ነው ትሬንድ ላይኑን ከሰራን በኋላ ኢኩዌሽኑ ለእያንዳንዱ ትሬንድ ላይን ዲስፕሌይ እንዲሆን እያንዳንዱን ላይን መርጥና ሊኒየር ነው ኢኩዌሽናችን ነው ሊኒየር ነው ታሳቢ የምናደርገው እዚህ ትሬንድ ላይን ኦፕሽንስ በዚህ ስር ባሉን ትሬንድ ላይን ኦፕሽኖች ስር እንገባና ዲስፕሌይ ኢኩዌሽን ኦን ቻርት የሚለውን ቲክ እናደርገዋለን እንደዚሁም ደግሞ ዲስፕሌይ አር ስኩዌር ባለው ኦን ቻርት የሚለውንም ክሊክ እናደርጋለን ስለዚህ ለዚህኛው ትሬንድ ላይን ይሄው ኢኩዌሽናችን እና አር ስኩዌር ባላችንን ዲስፕሌይ ያደረገልን ማለት ነው ለሌላኛውም እንደዚሁ ለዚህኛውም እንደዚሁ በተመሳሳይ መልኩ ዲስፕሌይ ኢኩዌሽን ኦን ቻርት የሚለውን እንደዚህ ዲስፕሌይ አር ስኩዌር ቫልዩ የሚለውን እንላለን ከዛ ይሄንን ድራግ አድርገን እንደዚህ እዚህ ጋር እናመጣዋለን በተመሳሳይ ለዚህኛውም ትሬንድ ላይን ኢኩዌሽን እና አር ስኩዌር እንዲወጣለን ዲስፕሌይ የሚለውን እንደዚህም ደግሞ ለአር ስኩዌር ቫልዩ ለኢኩዌሽኑ ዲስፕሌይ እንዲያደርግልን እናደርጋለን ሶ ሲንከፍ እናደርጋትና ምናልባት የትኛው ኢኩዌሽን ለየትኛው እንደሆነ በግልጽ ለማመላከት ከፈለጋችሁ አሮውን መጠቀም እንችላለን ይሄንን እንደምናደርገው ኢንሰርት ውስጥ ገብተን ሼፕ የሚለውን ከመረጥ በኋላ ቀጥታ ከዚህ ጋር ይዘን ይሄ የዚህ ኢኩዌሽን እንደሆነ እናመላክታለን ምናልባት ከለሩ ካሉት ግራፎች ውስጥ ለየት እንዲልን በአረንጓዴ ማድረግ እንችላለን በተመሳሳይ ለዚህኛው ለሌሎችም ለሁለቱ ሼፕ የሚለውን እንገባለን በዚሁ በተመሳሳይ መልክ ግራፉ እዚህ እንደሆነ እንጠቁማለን ማለት ነው ከለሩን በተመሳሳይ አረንጓዴ ማድረግ እንችላለን the same thing እዚህኛው እዚህ ጋር ገብተን በአሮ የትኛው ግራፍ የትኛውን ላይ እንደሚያመለክት እንጠቁማለን ማለት ነው
ስለዚህ ይሄ ነው ያለው። ምናልባት እንደዚህ አክሲስ ታይትሎችን ለማስገባት እዚህ ጋር ፕላስ የምትመስለው ምልክት መስቀል ምልክቷን ከተጫነ በኋላ አክሲስ ታይትል አስገባለን እንለውና እዚህ ጋር ላይቭ ቦዲ ዌይት ኬጂ ነው። እዚህ ጋር ደግሞ ሊኒየር ቦዲ ሜዠርመንት ናቸው። ሴንቲሜትር ነው ቫልዩ። ይሄን ይመስላል። እዚህ ጋር እንደምታዩት ሌጀንዶችን አለን። ከፈለግን እነዚህ ውስጥ ያሉትን እንትኖች ግሪድ ላይኖች እናጠፋቸዋለን። ይህን ታይትልም አስፈላጊ ካልሆነ እናጠፋዋለን በዚህ መልኩ። ምናልባት ይህ መስመር እንዳይኖረው ደግሞ ከፈለግን ምንድነው የምናደርገው? ቦርደር የሚለው ጋር ገብተን ኖ ላይን ማለት እንችላለን። ስለዚህ ይህን ወርድ ውስጥ ስንወስደው ወርድ ዶክመንት ላይ ወስደን ኮፒ ብናደርገው ኮፒ ብለን ወርድ ላይ ብንወስደው መስመር ሳይኖረው ይቀመጥልናል ማለት ነው። አንድ ስንት እንደፈትና እሺ አዲስ ወርድ ፋይል ከፍቼ በዚህ መልክ ፔስት ማድረግ እችላለሁ። This is our regression equation online ይህንን እንደዚህ ማሰብ እንችላለን። በመሰረቱ እንደዚህ ያደረግን ይሄ አሮ ያለቦታው ቦታና እንደዚህ ማድረግ እንችላለን። ይሄኛው እንደዚህ ማድረግ እንችላለን። ለማሳየት በትክክል ላያስፈልገንም ይችላል ነው ማለት ይሄ ያው እናንተ አሁን ለማሳየት ያክል ነው እንጂ በዚህ መልክ ግራፋችን መስራት እንችላለን። ኢኩዌሽን ዩዝ ማድረግ እንችላለን። ስለዚህ ይሄ ለሶስቱም ኢንዲፔንደንት ቫሪያብሎች ነው ማለት ነው የሚሰራው። ስለዚህ አይ ቲንክ ጠቃሚ እንደሚሆን ተስፋ አደርጋለሁ። ከወደዳችሁት ላይክ በተን መጫን አትርሱ። ሌሎች የተለያዩ ቪዲዮዎች እንዲደርሳችሁ የደወል ምልክቷን ተጫኑ። ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ በማድረግ ያው ፕሮሞት አድርጉን። ስለተከታተላችሁን እናመሰግናለን።